ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንዴት አድርገን እንደዚህ የሚያምር የበርዝዴይ ኬክ ከቤታችን እንደምንሰራ አሳያችኋለሁ። የልጄን 5ኛ ዓመት በርዝዴይ ሳከብር የጋገርኩት ኬክ ነው። ተወዱታላችሁ ብዬ አስባለሁ። አሁን ኬካችንን አብረን እንጋገር። ኬካችንን ለመጋገር የሚያስፈልጉን ኢንግሪዲየንቶች በሙሉ ሩም ቴምፕሬቸር መሆን አለባቸው። ከፍሪጅ አውጥተን የተወሰነ ሰዓት ውጪ ማስቀመጥ አለብን ቅዝቃዜያቸውን እንዲለቁ። 3 እንቁላል፣ half a cup ወተት፣ 1 ካፕ ዱቄት፣ እኔ ሮቢን ሁድ ኦል ፐርፐስ ፍላወር ነው የተጠቀምኩት፣ half a cup ስኳር፣ ሌመን ፍሌቨር ስለሆነ ብዙ ሌመን እንጠቀማለን። እዚህ ጋር ሌመን ቁራጭ አለኝ። 1 የሻይ ማንኪያ ቫኒላ ኤክስትራክት፣ 1/4 የሚሆን ጨው፣ 2 ማንኪያ ቤኪንግ ፓውደር እና 2 ማንኪያ ሌመን ኤክስትራክት አለኝ። እዚህ ጋር 1 ሩም ቴምፕሬቸር unsalted በተር አለኝ። አሁን ሩም ቴምፕሬቸር ያስቀመጥነውን unsalted ቂቤ እቃችን ላይ እንገለብጣለን። ሩም ቴምፕሬቸር ሲሆን ቂቤውን ሃንድል ለማድረግ ኢዚ ነው። ሁለተኛ ሚክስ ስታረጉትም ስሙዝ የሆነ ቴክስቸር ይሰጣችኋል። ስኳር እንጨምርበታለን። ቂቤና ስኳርን ሚክስ እናደርጋለን። እኔ ሃንድ ሚክሰርን የተጠቀምኩት ኬክ ሚክሰርም ሁስከርም መጠቀም ትችላላችሁ። ሚክስ ስናደርግ የሚፈነጣጠረውን እንደዚህ በስፓቹላ በደንብ እየሰበሰብን ሚክስ እናደርጋለን። እንቁላላችንን አንድ በአንድ ነው የምንጨምረው፣ ምክንያቱም ከቅቤና ከእንቁላሉ ሚክስ ጋር ፉሊ ኢንኮርፖሬት መሆን ስላለበት እንቁላላችንን አንድ በአንድ ነው የምንጨምረው። በደንብ ዙሪያውን እየሰበሰብን ሚክስ እናደርገዋለን። እዚህ ጋር ሚክስ እያደረግን ኦቨናችንን ለኩሰን ፕሪሂት እናደርገዋለን። ሳችን ስሙዝ ሲሆን ቫኒላችንን እንጨምራለን። እንዲሁም ሌመን ኤክስትራክት እዚህ ጋር እንጨምርና ከዛ ሌመን ውሃውን በደንብ ስለምንፈልገው ፍሬሽ ሌመን በደንብ እንደዚህ ጨምቀን እንጨምራለን። ከዛ በደንብ እናዋህደዋለን። አሁን ድራይ ኢንግሪዲየንታችንን ኦሬዲ የምናደርገው ዱቄታችን ላይ ቤኪንግ ፓውደር፣ ጨው እንጨምርና እናዋህደዋለን። ከዛ ቀደም ኦን ደ ሳይድ ያስቀመጥነው ሚክስ ላይ በወንፊት አድርገን ዱቄታችንን እንደዚህ በደንብ ስዊፍት እያደረግን እንጨምርበታለን። ወንፊት መንፋታችን የሚጠቅመን ዱቄት ውስጥ የገባው አየር ይወጣልናል። ሁለተኛ ቆሻሻ ካለውም ይወጣል። አሁን አንድ ሚክሰር አልጠቀምም፣ ኦቨር ሚክስ እንዳናደርገው ዊስከር ነው የምንጠቀመው። ዱቄታችንን እንደዚህ ያዋሃድን ቀደም ሩም ቴምፕሬቸር ያስቀመጥነውን ወተት እየጨመርን የምንፈልገው ቴክስቸር እስከሚሰጠን ድረስ እንደዚህ ስሙዝ እስኪሆንልን ድረስ ሚክስ እናደርገዋለን። ወተታችንን እየጨመርን ቴክስቸሩ በደንብ የምንፈልገው እስከሚመጣ ማለት ነው። የምንፈልገውን ቴክስቸር አግኝተናል። እዚህ ጋር 10 ኢንች ቤኪንግ ፓን የተጠቀምኩት ኩኪንግ ስፕሬይ ኦይል አደርግበትና ፓርችመንት ፔፐር ከታች እንዳይዝብን ማለት ነው እናደርግና የኬክ ሚክሳችንን እዛ ላይ እንገለብጠዋለን። ከዛ ቀስ አድርገን እንደዚህ የነካካን ስፕሬድ እናደርገዋለን። እንደዚህ ማድረጋችን አንደኛ አየር ውስጡ ካለ ይወጣል በደንብ፣ ሁለተኛ ኢቨንሊ ስፕሬድ ያደርግልናል። በደንብ ከታችም እየመታ ነው ማለት ነው። አሁን ኦቨናችን ሞቆ ሬዲ ሆኗል። ኬካችንን እዛ ውስጥ እንከትና እስኪ በስል ድረስ እንጠብቀዋለን። አሁን ኬካችን ሬዲ ነው። እንደዚህ በግላብ አውጥተን እጃችን እንዳያቃጥለው ኩሊንግ ራክ ላይ እናስቀምጠዋለን በደንብ መቀዝቀዝ ስላለበት።
አሁን ኬካችን በደንብ ቀዝቅዞ ሬዲ ሆኗል። የኬክ ማስቀመጫ እቃችን ላይ ኬክ ቦርድ አድርገን እንደዚህ ክሬማችንን እንቀባዋለን። ለምን ኬኩ ልንቀባው ስለምናዞረው እንዳይወድቅብን ወይም ሽፍት እንዳያደርግብን ሆልድ አድርጎ ይዝልናል። ይሄንን የበተር ክሬም በደንብ አድርገን ስፕሬድ እናደርገዋለን ማለት ነው። የበተር ክሬሙን እንዴት እንደሰራውት የሚያሳይ ሌላ ቪዲዮ ይዤላችሁ እቀርባለሁኝ። እንደነገርኳችሁ የሌመን ፍሌቨር ስለሆነ የምንፈልገው የሌመን ጭማቂና እንዲሁም ቆዳውን ፈቅፍቄ ሌመኑን ተጠቅሜያለሁኝ። በደንብ ስፕሬድ እናደርጋለን። አሁን ሁለተኛ ሌራችንን አስቀምጠናል። ብዙ ክሬም ውስጡ አናደርግም፣ ምክንያቱም ሌላ ክሬም ስናስቀምጥ ከላይ ወደ ውጪ ወጥቶ ሁሉ ይፈሳል ግራና ቀኝ ማለት ነው። ስለዚህ just enough አድርገን በደንብ ስፕሬድ አድርገን በቂ የሆነ እናስቀምጣለን ማለት ነው። አሁን የመጨረሻ ሌራችንን ነው የምናደርገው። ከላይ ያለውን ከመቀባታችን በፊት እኔ ይሄንን ቶይ ስለማስቀምጥበት ከመቀባቴ በፊት እንደዚህ አድርጌ የምፈልገውን ቀድጄ አወጣዋለሁ ማለት ነው። ለቶዩ ማስቀመጫ የሚሆነኝን ስፔስ እንደዚህ ቀደን የምናወጣውን ኬክ አንጥለውም፣ ኦን ደ ሳይድ እናስቀምጠዋለን። ምክንያቱም ጀስት ኢን ኬስ ቶዩን ስንከተው በጣም ሰፊ ስፔስ ካለውና ቶዩ በስርዓት የማይቆም ከሆነ እንደ ፊሊንግ እንጠቀምበታለን። አሁን ክሬማችንን በደንብ አድርገን ከላይም ከጎንም በደንብ ከቨር እናደርገዋለን። ምንም ስፓት መተው የለብንም። ዶንት ወሪ ኢትስ ጎይንግ ቱ ቢ አ ሎት ኦፍ መስ። ክሊን አፕ እናደርገዋለን በኋላ። አሁን እንደምታዩት ተቀብቶ ሬዲ ነው። ቶያችንን ቅድም ቀደን በተውነው ስፔስ ላይ እንከተዋለን ማለት ነው። እንደዚህ ጫና አድርገን ወደ ታች ትንሽ ገፋ አድርገን ሴኩርድ ሆኖ እንዲቀመጥልን እንዳይንቀሳቀስ እንዳይወድቅ ማለት ነው። ሁለተኛ ክሬሙንም እንቀባዋለን ቶዩንም ከውስጥ፣ ምክንያቱም በተሩ እየረጋ ሲመጣ ሆልድ አድርጎት አይንቀሳቀስም። ትንሽ ስፔስ አሁን ስለምፈልግ ቅድም ቆርጬ ባስቀመጥኩት ኬክ ስፔሱን እንደዚህ አድርጌ እሞላዋለሁኝ። ከዛ በደንብ አድርገን ከቨር እናደርገዋለን። ምንም አይነት ስፔስ መተው የለብንም። በደንብ ክሬማችንን ከቨር አድርገን ከጨረስን በኋላ ኦን ደ ሳይድ እና ከላይ በኩል ከቨር ለማድረግ የኪት ካት ቾኮሌት ባር 4 ነው የሚመጣው። እኔ 2 ሰንጥቄው ነው። እንዲሁም M&M ካንዲ እንጠቀማለን። ቀብተን ባዘጋጀነው ክሬማችን ላይ ይህንን የኪት ካት ባር ጫን እያደረግን ኬካችን ላይ እናስቀምጠዋለን። 2 ስለቆረጥ ነው ለማስቀመጥ ኢዚ ነው። በዛ ላይ ክሬሙ በደንብ አጣብቆ ኪት ካቱን ይይዝልናል ማለት ነው። ምንም አይነት ስፔስ መተው የለብንም። it's going to be a lot of mess። ክሬሙን ይወጣል ወደ ውጪ በት don't worry ክሊን አፕ እናደርገዋለን። ዋንስ በደንብ ኪት ካቱን ዙሪያውን ስፔስ ሳንተው ፊልድ ካደረግን በኋላ ለማጽዳት በጣም ቀላል ነው። እንደምታዩት ኪት ካታችንን ዙሪያውን አስቀምጠን ጨርሰናል። ከላይ M&Mን ካንዲውን እናስቀምጠዋለን። ክሬማችን ነጭ ስለሆነ ምንም አይነት ነገር ከውስጥ መታየት የለበትም። ስለዚህ በደንብ አድርገን የM&M ካንዲውን እንሞላዋለን ማለት ነው። ምንም ነጭ እንዳይታይ ክሬማችን። ካንዲያችንን ሞልተን ከጨረስን በኋላ ሪቫን እናስርበታለን። የሪቫኑ ሳይዝ እንደምትፈልጉት መወሰን ትችላላችሁ። እኔ ኬኩ በደንብ ጎላ ብሎ እንዲወጣ ስለፈለግ ቀጭን ሪቫን ነው የተጠቀምኩት። እንግዲህ ኬካችን ይህንን ይመስላል። በጣም የሚያምር ዩኒክ የሆነ ኬክ ነው። ውስጡም በደንብ ክሬሞቹ ሌየር ተደርገዋል። በጣም ሞይስት የሆነ ኬክ ነው። በጣም ይጣፍጣል። በደንብ ሌመኑን ቴስት ታደርጉታላችሁ። እንግዲህ እናንተም ይህንን ኬክ እስኪ ሞክሩትና ፖስት አድርጉልኝ። መለወጥ ማሻሻል ያለብኝንም ነገር ካለ ንገሩኝ።
በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።